ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን ከአባይ ቴሌቪዥን የዕለተ ማክሰኞ ህዳር 18 ቀን 2016 አባይ ዜና የመረጃ ሰዓታችን ተጀምሯል። በአማራ ክልል የተለያዩ አካባቢዎች ዳግም ግጭት ማገርሸቱን በአማራና በትግራይ ክልሎች በድርቅ ምክንያት የሰዎች ህይወት ማለፉን እንዲሁም በመንግስትና በታጣቂ ቡድኑ መካከል የሰላም ስምምነቱ መክሸፉን ተከትሎ በኦሮሚያ የሚታየው ግጭት መቀጠሉን ጨምሮ የሰዓቱን አዳዲስ ጉዳዮች ይዘናል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። በመንግስትና በታጣቂ ቡድኑ መካከል የሰላም ስምምነቱ መክሸፉን ተከትሎ በኦሮሚያ የሚታየው ግጭት መቀጠሉን ነዋሪዎች ገለጹ። በኢትዮጵያ መንግስትና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን መካከል በታንዛኒያ ዳር ሰላም ሲካሄድ የቆየው የሰላም ስምምነት መክሸፉን ተከትሎ በኦሮሚያ የግጭት ይዞታው መቀጠሉን ነዋሪዎች ገልጸዋል። ከምስራቅ ወለጋ ነቀምቴ ከተማ አስተያየታቸውን የሰጡት አንድ ግለሰብ በአካባቢያቸው ጊዳ አያናን አልፎ በሚገኝ ኢቬንቱ በሚባል ወረዳ በመንግስትና ታጣቂዎች መካከል በወረዳው በአንድ ቀን 11 ገደማ ሲቪል ዜጎች የተገደሉበት ውጊያ በሁለቱ ተፋላሚዎች መካከል ተደርጓል ሲሉ ተናግረዋል። በምስራቅ ሸዋ ዞን ቦሰት ወረዳ የጸጥታ ይዞታው ነገር ከብዷል ያሉት ሌላው አስተያየታቸውን ሰጪ ሰው በሚስተዋለው የጸጥታ ሁኔታ አሁንም እየተረበሸ ነው የሚኖረው ብለዋል። በተመሳሳይ ከደቡብ ምዕራብ ሸዋ ዞን ቱሉ ቦሎ ወረዳ አስተያየታቸውን የሰጡት ነዋሪ ማንነታቸው በውል አይታወቅም ባሉት በሌሊት በሚንቀሳቀሱ በዝርፊያ ላይ በተሰማሩም ጭምር አሳዛኝ ያሉት የጸጥታ ይዞታ መስተዋሉንም አመላክተዋል። በጉዳዩ ላይ ተጨማሪ መረጃዎችን ለመጠየቅና ስለቀጣይ የመንግስት ውጥን ለማወቅ ለኦሮሚያ ክልል ኮሙኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ብንደውልላቸውም አስተያየታቸውን ማግኘት አልቻልኩም ሲል ዶቼ ቬለ ዘግቧል። ይህ በእንዲህ እንዳለ የኢትዮጵያ ፌዴራላዊ መንግስት መከላከያ ሰራዊት ከሰሞኑ በተደጋጋሚ በይፋዊ የማህበራዊ መገናኛ ገጹ ላይ በሚለቃቸው መረጃዎች ላይ በሸኔ ታጣቂ ቡድን ላይ ተከታታይ ወታደራዊ እርምጃ እየወሰደ መሆኑን አስረድቷል። መንግስት በሽብርተኝነት የፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን በፊናው ከሰላም ስምምነቱ መክሸፍ በኋላ መንግስት መጠነ ሰፊ ጥቃት እንደከፈተበት አሳውቆ ለቀጣይ ሰላማዊ ድርድር ግን አሁንም በራቸው ክፍት መሆኑን ማሳወቃቸው ይታወሳል። በትግራይ በጦርነቱ የተቋረጠ የወራት ደሞዝ ባለመከፈሉ በሰራተኞች ላይ አሉታዊ ተጽዕኖ ማሳደሩን ኢሰመኮ ገለጸ። በትግራይ ክልል በሰሜን ኢትዮጵያው ጦርነት ምክንያት ተቋርጦ የነበረው የመንግስት ሰራተኞች የ18 ወራት ደሞዝ እስካሁን እንዳልተከፈላቸው የጠቀሱት የኢትዮጵያ ሰብአዊ መብቶች ኮሚሽን በስራ ተነሳሽነታቸው ላይ አሉታዊ ተጽዕኖ ማሳደሩንም አስታውቋል። ኮሚሽኑ በክልሉ ማረሚያ ቤቶች፣ የፖሊስ ጣቢያዎችና የጤና ተቋማት ላይ አደረኩት ባለው ክትትል የሰራተኞች የስራ ተነሳሽነት እንደተጎዳና በዚህም ሳቢያ የመሰረታዊ አገልግሎቶች ክፍተትና የሰብአዊ መብቶች አያያዝ ችግር ማስተዋሉን ባሳለፍነው ሳምንት ቅዳሜ ባወጣው መግለጫ አመላክቷል። በጉዳዩ ላይ በኮሚሽኑ የሰብአዊ መብት ክትትልና ምርመራ ክፍል ዳይሬክተር ሰላማዊት ግርማይ ነገሩኝ ብሎ የአሜሪካ ድምፅ እንደዘገበው ኮሚሽኑ የክትትሉ ሙሉ ሪፖርት በቅርቡ ይፋ እንደሚያደርግም ጠቁሟል። በተቋማቱ ውስጥ የሚታዩትን ችግሮች ለመፍታት የፌዴራል መንግስትና የክልሉ ጊዜያዊ አስተዳደር በትኩረት እንዲሰሩም ዳይሬክተሯ አክለው አሳስበዋል። ኢሰመኮ በትግራይ ክልል በፖሊስና ፖሊስ ጣቢያዎች አያያዝ ናሙና በማድረግ የግንዛቤ ማስጨበጫ መድረክ ያካሄደ ሲሆን በመድረኩም የተሳተፉ የትግራይ ክልል ፖሊስ ኮሚሽኖች፣ የኢትዮጵያ ሰብአዊ መብት ኮሚሽን በትግራይ የተካሄደውን የዘር ማጥፋት ጦርነት የደረሰውን ግፍና መከራ የሚመጥን ሪፖርት ለምን አላቀረበም? ኮሚሽኑ ነጻና ገለልተኛ ነው ለማለት እቸገራለሁ ሲሉ መግለጻቸውን መዘገባችን ይታወሳል። እስራኤልና ሐማስ ጊዜያዊ የተኩስ አቁም ስምምነቱን ማራዘማቸውን ኳታር አስታወቀች። በእስራኤልና በሐማስ መካከል የተደረሰውና ለአራተኛ ቀናት የቆየው ጊዜያዊ የተኩስ አቁም ለተጨማሪ ሁለት ቀናት እንዲራዘም ከስምምነት መድረሱን ኳታር አስታውቃለች። ባሳለፍነው አርብ ጀምሮ እስከ ትናንት ሰኞ ሌሊት ድረስ ታጋሾችንና እስረኞችን ለመልቀቅ እንዲሁም ሰብአዊ እርዳታዎችን ወደ ጋዛ እንዲደርሱ ለማስቻል የተደረሰው ጦርነት የመግታት ስምምነት ሰኞ ሌሊት ያበቃል ተብሎ እንደነበርም ይታወሳል።
በእስራኤልና በሐማስ መካከል ግጭቱን በጊዜያዊነት እንዲያቆሙ ለማስቻል ኳታር ቁልፍ ሚና የተጫወተች ሲሆን ግብጽ፣ አሜሪካና ሌሎች ወገኖችም ተሳታፊዎች ነበሩ። በተክስ አቁም ፋታው አራተኛ ቀን ሐማስ 11 ተጨማሪ እስራኤላውያን ታጋቾችን ሲለቅ እስራኤል 30 ህጻናትን ጨምሮ 33 ፍልስጤማውያን እስረኞችን ፈታለች። ሐማስ እስካሁን ድረስ 69 ታጋቾችን በሶስት ዙር የለቀቀ ሲሆን እስራኤል በበኩሏ 150 ህጻናትንና ሴቶች ፍልስጤማውያን እስረኞችን ፈታለች። በተጨማሪም በችግር ላይ የሚገኙት የጋዛ ነዋሪዎች ምግብ፣ ውሃ፣ መድኃኒትና ነዳጅ እንዲገባ ተደርጓል። ከአባይ ቴሌቪዥን የሚተላለፍላችሁ የቀኑ አባይ ዜናችን አሁንም እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከተው ጉዳዮች እናልፋለን። በአማራ ክልል የተለያዩ አካባቢዎች ዳግም ግጭት ማገርሸቱን ነዋሪዎች ተናገሩ። በአማራ ክልል ካለፈው ዓመት ሐምሌ ወር ጀምሮ እየተካሄደ ያለው ግጭት ሞቅ ቀዝቀዝ እያለ መቀጠሉን የክልሉ ነዋሪዎች ለአባይ ቴሌቪዥን ተናግረዋል። አስተያየታቸውን የሰጡት የክልሉ ነዋሪዎች በግጭቱ ምክንያት እንቅስቃሴዎችና መሰረታዊ ግልጋሎቶች እየተስተጓጎሉ መሆኑን አክለው አስረድተዋል። በሌላ በኩል በትናንትናው ዕለት በአጣዬ ከተማ ግጭት እንደነበር የሚናገሩት አስተያየት ሰጪዎቹ ግጭቱን ተከትሎ ከከተማ የሸሹ ነዋሪዎች መኖራቸውንም ጠቁመዋል። እያሱ በለጠ ዝርዝሩን ይዟል። ካለፈው ዓመት ሐምሌ ወር ጀምሮ በአማራ ክልል የተቀሰቀሰው በትጥቅ የታገዘ ግጭት ወደ ከባድ ጦር መሳሪያ እየተባባሰ ቀጥሎ በአሁኑ ወቅት ሙሉ በሙሉ መፍትሄ ሳያገኝ በተለያዩ አካባቢዎች የሚካሄዱ ግጭቶች ቀጥለዋል። በክልሉ ትልቅ ከተሞች ያለው የሰላም ሁኔታ የተሻሻለ መደበኛ እንቅስቃሴዎች ቢቀጥሉም፣ ነገር ግን በክልሉ ገጠራማ አካባቢዎች ያለው የጸጥታ ችግር ተባብሶ መቀጠሉ ይነሳል። ይህም በክልሉ የንግድ የግብርናና መሰረታዊ አገልግሎት መስጫ ተቋማትን ያስተጓጎለ ሲሆን በመሰረታዊ ሸቀጦችና በሌሎች መገልገያ ቁሳቁሶች ላይ ከፍተኛ ዋጋ ጭማሪ በመኖሩ መቸገር ሀገራቸውን ስማቸው እንዳይገለጽ የፈለጉ ነዋሪዎች ለአባይ ቴሌቪዥን ተናግረዋል። በአማራ ክልል የተለያዩ አካባቢዎች ዳግም ግጭት ማገርሸቱን የሚናገሩት ነዋሪዎቹ ግጭት ካገረሸባቸው አካባቢዎች መካከል በሰሜን ሸዋ ዞን የፍራታና ግድም ወረዳ አካባቢዎች እንደሚገኙበት የአካባቢው ነዋሪዎች በስልክ ተናግረዋል። ከቀናት በፊት በአካባቢው የቆት ወረዳ ሸዋረቢ ከተማና አካባቢው ግጭት እንደነበር የሚናገሩት አሳይ ሰጪዎቹ ይህ ግጭት አብሶ በፍራታና ግድም ወረዳ ገጠራማ አካባቢዎች ላይ ለቀናት ግጭት እንደነበር አስረድተዋል። ይህ ግጭት አብሶ በትላንትናው ዕለት አጣዬ ከተማ ግጭት እንደነበር ነዋሪዎች ተናግረዋል። ከቀን 9 ሰዓት በኋላ በከተማዋ እንቅስቃሴ እንደሌለ የሚናገሩት አንድ አስተያየት ሰጪ በከተማዋ የተኩስ ድምጽ ሲሰማ ወደ ቤታቸው መግባታቸውና በከተማ ውስጥ የከባድ መሳሪያ ድምጽ ሲሰማ እንደነበር ተናግረዋል። ሌላ አስተያየት ሰጪ በበኩላቸው ግጭቱን ተከትሎ ከከተማ መሸሻቸውን የሚናገሩ ሲሆን ግጭቱ ተባብሶ ወደ አካባቢው ይዛመታል ከሚል ስጋት ከከተማ መውጣታቸውን ጠቁመዋል። ከዚህ በፊት በከተማዋ ተደጋጋሚ ግጭት እንደተካሄደ የሚናገሩት አስተያየት ሰጪው በአካባቢው ይንቀሳቀሳል ያሉት የኦነግ ታጣቂ ቡድን ግጭቱን ይቀላቀላል የሚል ወሬ በከተማ መሰራጨቱን ተከትሎ ለመሸሽ መገደዳቸውን አስረድተዋል። ይህ ስጋት እውነት መሆኑን የሚናገሩት ሌላ ያነጋገርናቸው አስተያየት ሰጪ በበኩላቸው በከተማዋ ሲካሄድ የነበረው ግጭት ዛሬ ጠዋት መቆሙን ተከትሎ ወደ ከተማዋ እየተመለሱ መሆኑን አስረድተዋል። በከተማዋ ትላንት ከሰዓት በኋላ እስከ ንጋት ድረስ የጥይት ድምጽ ይሰማ እንደነበር የሚናገሩት አስተያየት ሰጪዎቹ በከተማዋ ዜና እስከጠናቀረበት ጊዜ ድረስ ሱቆች፣ ባንክ ቤቶችና የመሳሰሉ የህዝብ መገልገያ ተቋማት አለመከፍታቸውን አስረድተዋል። በከተማዋ ይታዩ የነበሩ የፋኖ ታጣቂዎች ከተማዋን ለቀው መውጣታቸውን የሚናገሩት ሌላ በግብርና ስራ እንደሚተዳደሩ የጠቆሙ ግለሰብ ደግሞ በአካባቢው ካለው ግጭትና ስጋት ስራቸውን ለመከወን መቸገራቸውን ተናግረው በዚህ ወቅት የደረሰ የሽንኩርት ምርታቸው ለገበያ ለማቅረብ በመቸገራቸው የሽንኩርት ምርታቸው እየተበላሸ በመሆኑ ገበሬው ተስፋ በመቁረጥ ውስጥ መሆኑን አክለዋል። በከተሞች የሽንኩርት ዋጋ መናሩን፣ ሰዎችም በገበያው እየተማረሩ መሆኑን እንሰማልን ያሉት አስተያየት ሰጪው መንግስት ያመረትነውን ሽንኩርት ወደ ገበያ የምናቀርብበት እድል ያመቻችልን፣ ተስፋ ከመቁረጥ የሚታደገን ሲሉ ጥሪያቸውን አቅርበዋል። ከጸጥታ ችግሩ ጋር ተያይዞ በጸጥታ አካላት ምርታቸው ወደ ገበያ እንዳይገባ መደረጉን የሚናገሩት በግብርና ስራ የሚተዳደሩት ግለሰብ መንግስት መፍትሄ እንዲሰጣቸው ጠይቀዋል። በአካባቢው ካለው ውጥረት የተነሳ ከአዲስ አበባ ከተማዋን ሰንጥቆ ወደ ደሴ የሚወስደው መንገድ ላይ አልፎ አልፎ የተሽከርካሪ እንቅስቃሴ እንደሚታይ አስተያየት ሰጪዎቹ አክለዋል። በአማራና በትግራይ ክልሎች በድርቅ ምክንያት የሰዎች ህይወት ማለፉንና ከፍተኛ ጉዳት እየደረሰ መሆኑ ተገለጸ። በአማራ ክልል በዋግ ህምራ ብሔረሰብ አስተዳደር ከ37,000 በላይ የሚሆኑ ህጻናት በተለያዩ ችግሮች ውስጥ እንደሚገኙ የወረዳው መንግስት ኮሚኒኬሽን የላከልን መረጃ ያመለክታል። በጦርነቱና በድርቆ ምክንያት ህጻናትን ጨምሮ ዜጎች ለከፍተኛ ችግር በመጋለጣቸው መንግስትና መንግስታዊ ያልሆኑ ተቋማት ድጋፍ እንዲያደርጉም ሲል አስተዳደሩ ጠይቋል።
በተመሳሳይ በትግራይ ክልል ድርቅ ባስከተለው ችግር በርካታ ቁጥር ያላቸው ዜጎች ለከፋ ችግር መጋለጣቸውም ተጠቁሟል። አቶ ጌታቸው ረዳ በክልሉ ረሃብ የተከሰተው ዓለም አቀፍ ረድኤት ድርጅቶች የምግብ እርዳታ በጊዜው ባለመቅረባቸው መሆኑን ጠቁሟል። እንዳልካቸው ወዳጄ ተጨማሪ አለው። በአማራና በትግራይ ክልሎች በድርቅ ምክንያት የሰዎች ህይወት እየጠፋ ቢሆንም ነዋሪዎች ግን በቂ ድጋፍ ያገኙ እንዳልሆነ ተናግረዋል። በአማራ ክልል በዋግምራ ብሔረሰብ አስተዳደር ከ37000 በላይ የሚሆኑ ህጻናት በተለያዩ ችግሮች ውስጥ እንደሚገኙ የወረዳው መንግስት ኮሙኒኬሽን የላከልን መረጃ ያመለክታል። ከዚህ በፊት በአማራ ክልል ዋግምራ ብሔረሰብ አስተዳደር ዞን የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽፈት ቤት እስካሁን ከድርቅ ጋር በተያያዘ ቢያንስ 6 ሰዎች ህይወት ሲያልፍ ከ4000 በላይ እንስሳት መሞታቸው ማስተዋወቁ ይታወሳል። የዋግምራ ብሔረሰብ አስተዳደር ሴቶችና ህጻናት ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ትበር ታደሰ እንዳሉት በብሔረሰብ አስተዳደሩ በሰው ሰራሽና በተፈጥሮ ድርቅ ምክንያት ህጻናት ለተለያዩ ችግሮች ተጋልጠው ይገኛሉ ብለዋል። በተለይም ከ37000 በላይ የሚሆኑ ህጻናት በምግብ እጥረት ለጉልበት ብዝበዛ መሰረታዊ የመማር መብታቸውን ተነፍገው ለተለያዩ ጾታዊና ስነ ልቦናዊ ችግር መዳረጋቸውን ተናግረዋል። መምሪያው በችግር ላይ ያሉ ህጻናትና በህጻናት ላይ የሚደርሱ ጎጂ ማዳዊ ድርጊቶችን ለማስቀረት የዓለም አቀፍ ህጻናት ቀንን ምክንያት በማድረግ ከሚመለከታቸው አካላት ጋር የምክክር መድረክ ማካሄዱንም ወይዘሮ ትበር ታደሰ ተናግረዋል። በዋግምራ ብሔረሰብ አስተዳደር በጦርነቱ ከቀያቸው የተፈናቀሉ ህጻናት በከፋ ችግር ላይ መሆናቸውና ድርቁ በተከሰተባቸው ቆላማ ወረዳዎች የሚገኙ ህጻናት ለረሃብና ለልዩ ልዩ ችግሮች በመጋለጣቸው ችግር ውስጥ ላሉ ህጻናት ደህንነት ትኩረት መስጠት እንደሚገባ መጠየቁን የዋግምራ ኮሙኒኬሽን አገልግሎት የላከልን መረጃ ያመለክታል። የአማራ ክልል መንግስት በተለያዩ የክልሉ አካባቢዎች በድርቅ የተቸገሩ ዜጎችን ለመርዳት የሀብት አሰባሳቢ ኮሚቴ በማቋቋም እየሰራ መሆኑን ማስታወቁ ይታወሳል። በተመሳሳይ በትግራይ ክልል ላለፉት 2 ዓመታት የታየው የእርሻ ግብዓት እጥረት፣ ጊዜውን ያልጠበቀ ዝናብ፣ የአንበጣ መንጋ ወረራና ለ2 ዓመት የተካሄደውን ጦርነት ተከትሎ በቂ የምግብ እህል ባለመገኘቱ በተለያዩ የክልሉ አካባቢዎች በተከሰቱ ድርቅ የዜጎች ህይወት ማለፉ ተዘግቧል። በክልሉ ባጋጠመው ድርቅ ምክንያት በርካቶች ለሞት ለረሃብና ለመፈናቀል ተዳርገው እንደሚገኙም ተመላክቷል። በክልሉ የተለያዩ አካባቢዎች በነበረው ጦርነትና አሁን በተከሰተው ድርቅም ከ4000 በላይ የሚሆኑ ተማሪዎች ትምህርታቸውን ማቋረጣቸውም ተመላክቷል። የድርቅ ችግሩን ለማቃለል የትግራይ ጊዜያዊ አስተዳደር የሀብት ማሰባሰብ ጥሪ ማቅረቡን ተከትሎ ማህበራዊ ረድኤት ትግራይ፣ ማረት፣ ደደቢት ማይክሮ ፋይናንስ እያንዳንዳቸው 10 ሚሊዮን ብር በድምሩ 20 ሚሊዮን ብር መስጠታቸውን የተቋሙ ኃላፊዎች ይፋ አድርገዋል። ተቋሞቹ ያደረጉት የገንዘብ ድጋፍ ከድርቅ ችግሩ ስፋት አንጻር በቂ ባለመሆኑ የአገር ውስጥና ከአገር ውጭ ያሉ ለጋሾች ለጉዳዩ ትኩረት በመስጠት እንዲደግፉም ጥሪ አቅርበዋል። ቫራይቲ የተባለ የግል ንግድ ተቋም በበኩሉ በድርቅ ለተጎዱ ወገኖች 10 ሚሊዮን ብር ድጋፍ ሰጥቷል። የትግራይ ጊዜያዊ አስተዳደር ካቢኔ ለአስቸኳይ ህይወት አድን የሚውል 50 ሚሊዮን ብር መመደቡን ማስታወቁ ይታወሳል። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር የሆኑት አቶ ጌታቸው ረዳ በክልሉ የረሃብ አደጋ የተከሰተው ዓለም አቀፍ ረድኤት ድርጅቶችና የምግብ እርዳታ በጊዜ ባለማቅረባቸው ነው ሲሉ ተቋሞቹን ተጠያቂ አድርገዋል። አቶ ጌታቸው ረዳ ካቢኔያቸው ትናንት ከአሜሪካው ዓለም አቀፍ ተራድኦ ድርጅት ዩኤስኤድ ልዑካን ቡድን ጋር መቀለ ውስጥ ባደረጉት ውይይት በክልሉ ለተከሰተው ድርቅና ረሃብ የኤርትራና የአማራ ኃይሎች በክልሉ ውስጥ መኖራቸው፣ የምግብ እርዳታ መቋረጡና የፕሪቶሪያው ሰላም ስምምነት ሙሉ በሙሉ ተግባራዊ አለመሆኑን በምክንያትነት መጥቀሳቸውን የትግራይ ቴሌቪዥን ዘግቧል። የአሜሪካ ተራድኦ ድርጅት የሆነውን ዩኤስኤድ ልዑካንን የመሩት በኢትዮጵያ የድርጅቱ ዋና ዳይሬክተር ስኮት ሆክላንደር መሆናቸው ተመላክቷል። ወቅታዊ፣ ተአማኒ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎች በዩቲዩብ ለመከታተል አባይ ቲቪ ኒውስ የሚለውን የዩቲዩብ ቻናላችን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጋብዛለን። የሰዓቱን አዳዲስ ጉዳዮች ያስቃኘንበት የመረጃ ሰዓታችን ይህንን ይመስል ነበር። በያላችሁበት መልካም ቀን